ሰላም ጤና ይስጥልኝ። የዲያስፖራ ሚዲያ ኔትወርክ ተከታታዮች እንደምን አላችሁ? ከዲኤምኤን ቴሌቪዥን አማርኛ ዜና ይዘን ቀርበናል። ዜናዎች የሚያቀርብ ካልድ ሙዘይን ነኝ። አብራችሁን ቆዩ። የሳውዲ አረቢያ ንጉስ ሰልማን ቢን አብድልአዚዝ እና ሙሐመድ ቢን ሰልማንን ጨምሮ የኢትዮጵያ ሴቶች ሳውዲ አረቢያ ውስጥ ባንጋልና ህንድ ጋራ የምትኖር ህልዋት በአንድ ወር ውስጥ ልቅምቅም አድርጌ ወደ አገራቸው እንልካቸዋል ብለዋል። የሳውዲ ንጉስ ሰልማን ቢን አብድልአዚዝ እና የመንፉዋ ከንቲባ አብደላ መሐመድ ከዛሬ ጀምሮ መንፉዋ ውስጥ ሰላም ለመረጋገጥና ህግን ለማስከበር ሁለታቸው በጋራ እንደሚሰሩ ዛሬ የመንፉዋ ከንቲባና የሳውዲ ከፍተኛ ባለስልጣናት ተፈራርመዋል። ከሪያድ ከተማና ከጅዳ እንዲሁ ጣይፍና መካ ጨምረው ባለጌና መጥፎ ስራ የሚሰራ አካላት በሙሉ ሴትም በሆኑ ወንዶቹ አፍንጫቸው ይዞ ወደ አገራቸው እናስገባቸዋለን ብለው የሳውዲ ሽርጦችና ከፍተኛ ባለስልጣናት ለዲያስፖራ ሜዲያ ኔትወርክ ተናግረዋል። እንደዚህ አይነት እርምጃ ከዩናይትድ አረብ ኤማራትና ቀጠርና ኳተር እንደሁ ጆርዳን እና ኦማን ይቀጥላል ብለው የኢትዮጵያ ኤምባሲ አቶ ደመቀ ኃይሌ ተናግረዋል። እስቲ አቶ ደመቀም እንደዚህ አይነት እርምጃ እናንተም እንዴት ትታያላችሁ? እኔም በጣም ይሄ ደስ የሚል ነገር ነው። የሳውዲ አረቢያ መንግስት እንዲሁም የኢትዮጵያ ኤምባሲ ባለጌዎች ወደ ሀገራችሁ እናስገባቸዋለን። አቶ ደመቀ ስለሰጠውኝ መግለጫ እናመሰግናለን። ተመልካቾቻችን እና አድማጮቻችን ዜና ጨርሰናል። ስለዳምጣችሁ እናመሰግናለን።